ጤና ይስጥልኝ የቲክቶክ ቤተሰቦች፣ ክርስቲያኖች ሁላችሁም እንኳን ለአዲሱ ዓመት በሰላም አደረሳችሁ። በጣም አንድ እንግዳ ይዤላችሁ መጥቻለሁ። የአዲስ ዓመት መልካም ምኞቱን በያላችሁበት እንዲደርሳችሁ ያስተላልፋል። ክርስቲያኖች ሁላችሁ ተከታተሉት። ከጌታ ጸጋና ሰላም ይብዛላችሁ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። 2017 ጌታ ኢየሱስ ክርስቶስን በአደባባይ በግልጥነት የምትሰብኩበት የምትገልጡበት የእግዚአብሔር ደስታ የሆነው ክርስቶስ በእናንተ የሚታይበት ምድራችን ሰላም እረፍት የምትቀበልበት ዓመት እንዲሆን ለሁላችሁም የእግዚአብሔር ሰላምና በጎነት የሚበዛበት ዓመት እንዲሆን ይሄንን ለእናንተ ተናግሬያለሁ። ጸጋና ምሕረት በላያችሁ ላይ ይሁን። እወዳችኋለሁ። እንኳን አደረሳችሁ። እናመሰግናለን። እንኳን አብሮ አደረሰን። ተባረኩ። All sufficient.